ሰላም ጤና ስጥልን። ውድና የተከበራችሁ የዘንየ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለው። እግዚአብሔር ይመስገን፣ እኔ ጋ ይብዛ ሰላም፣ እናንተ ጋ ይብዛ። ወደ አካውንቴ ስትገቡ ፕሊስ ኮፒ ሊንክ አድርጉ፣ ስወዳችሁ ማለት ነው። ከዛ ሲቀጥል ደግሞ ዛሬ የሆነ እንትን ይዤላችሁ መጥቻለሁ ማለት ነው። ቲክቶክ ላይ ብዙ እየተዘዋወረ ነው ያለው። ያንን እንትን እኔም ለመሞከር አሰብኩኝ ማለት ነው። ለምን ግጥም እንዲል ከዚህ ጋር ያለን ጸጉር ግጥም እንዲል እና ከዛ ደግሞ ለተሰባበረ ለምናምን ሲሉ እኔ መዳሞቹም ይጠቀማሉ ማለት ነው። እስቲ ቆይ ብዬ ከኑን ላይ ገብቼ ይሄው እንደምታዩት ነው። ከኑን ላይ ነው የታዘዘ ማለት ነው። እንግዲህ ይሄንን ስናዝ ማለት ነው ሌሎቻችሁ 120 ነው የሚሸጠው፣ 100 ስንት ነው የሚሸጠው ምናምን የምትሉ አላችሁ ማለት ነው። እንግዲህ እዩት፣ ሁለቱን ሁለትና አንድ መቀቢያ 69 ብር ነው ማለት ነው። ሁለት ቅባትና አንድ መቀቢያ 69 ብር ከምን ከኑን ላይ ማለት ነው። አብረን እናየዋለን። ፈተዋለሁ። እንደምታየው አንድ መቀቢያ አለው። ሁለት ስታዙ አንድ መቀቢያ አብሮት ይመጣል። ይሄው ይሄንን ይመስላል። ሁለቱም ሚሊያቸው አንድ አይነት ሚሊ ነው ያላቸው። እንግዲህ ይሄንን ሶስቱን በአንድ ላይ 69 ብር ማለት ነው። መቀቢያው ሁለት ስታዙ አንድ መቀቢያ ይመጣላችኋል ማለት ነው። ስለዚህ አሁን እኔ እሞክረዋለሁ። ሶስት ጊዜ በሳምንት ነው የሚለው እዚህ ላይ እንደተጻፈው ማለት ነው። ውዶችዬ እንግዲህ ሽታው በጣም እንትን ይላል፣ ይረብሻል ተብሏል። ሴትዮዬ ሽታው ከእንትን ካለ ሽታ ካለው እኔ እያለሁ አትቀቢም ብላኛለች። እሷ ናት ያዘዘችልኝ ማለት ነው። የከፈለችልኝም እሷ ናት። ለነገሩ እዚህ ላይ እንደዚህ ነው የተደረገልኝ ብትሉ አውቀሽ በራስሽ ገንዘብ ገዝተሽ ነው ልትሉ ትችላላችሁ። እኔና እግዚአብሔር ብቻ ነው የምናውቀው ማለት ነው። ይሄውና ቅባቱ ማለት ነው። ግን እኔ አሽትቼ አየዋለሁ ቅባቱም ማለት ነው። እስኪ እንሞክረው። ማርያምን ልክ እኔ የምሰራው ቅባት ራሱ ይሄን ያህል እንትን አይልም ማለት ነው። እንደዚህ እንትን አይልም። እኔ የምሰራው ቅባት እንደገና ከዚህ የበለጠ ሽታው የሚገን ነው ማለት ነው። ስለዚህ ውዶችዬ ጠዋት ተቀብታችሁ ማታ ተቀብታችሁ ጠዋት ታጠቡ ነው የሚለው እዚህ ላይ እንዳነበብኩት ከሆነ እንትኑ ላይ ካርቶኑ ላይ